እችኛዋ ደግሞ ከዚህ በፊት ግራጁዌት ስኩል ሪክሩትመንት ፕሮሰስ ላይ ያለውን ነገር ተጨማሪ ናት እቺ ከዛችኛዋ ማለት ነው። ብዙ ጊዜ የኢትዮጵያ ልጆች የምትሳሳቱት ምን እንደሆነ ልንገራቸው። ስኮላርሽፕ ነው የምትፈልጉት፣ አድሚሽን አይደለም የምትፈልጉት። ትክክል አይደለም እሱ። እንተ አሁን አልበርት አንስታይን አይደለም ሰው ጀስ ፈልጎ ስኮላርሽፕ ይኸው አለልህ ለአንተ የሚልህ። ኢትስ ናቲንግ ላይክ ዛት ኦኬ። አልበርት አንስታይን እንኳን ቢሆን ራሱ አፕላይ ማድረግ አለብን፣ መጀመሪያ ኳሊፋይ ማድረግ አለበት። ሌላው ደግሞ በኤጁኬሽን ሲስተም ውስጥ ቢሊዮን ብር አለኝ እና አስገቡኝና እዚህ ፒኤችዲን ላይ ልትል አትችልም። አካዳሚካሊ ኳሊፋይ ማድረግ አለብን መጀመሪያ። በተለይ ለማስተርስ እና ለፒኤችዲ የምትመጡ ልጆች፣ አፕላይ የምታደርጉ ልጆች ይሄንን ልብ አድርጋቸው አዳምጡ። አንደኛ እንበል መግባት የምትፈልጉበትን ዩኒቨርሲቲ አይደንቲፋይ አድርጋችኋል እንበል። ያ ዩኒቨርሲቲ ፕሮሰስ አለው። ብዙ ኦንላይን ነው ማቴሪያሉ። ኦንላይን ግራጁዌት ስኩል አፕላይ ታደርጋላችሁ። ያ ፎርም ኮምፕሊትሊ መሞላት አለበት። አንድ ነገር መተው የለበት። አንድ የዩኒቨርሲቲ ሪኳየርመንት አለ። ሶስት ሌተር ኦፍ ሪኮመንዴሽን፣ ስቱደንት ኦሪጂናል ትራንስክሪፕት ፍሮም ዮር ፎርመር ዩኒቨርሲቲ፣ ማስተርስም ካለ ቢኤስም ካለ። በነገራችን ላይ በዚህ ሀገር ግራጁዌት ፕሮግራም ፒኤችዲ ለመግባት ማስተርስ አያስፈልግም። ኦኬ። ሌላው ደግሞ ዩኒቨርሲቲው ሪኳየር የሚያደርጋቸው ነገር አለ። አሜሪካን ሀገር ከሆነ የግዴታ ቶፍል እና ጂአርኢ ያስፈልጋል። ይሄ ጂአርኢ የሚባለው ኤግዛም ለሳይንስ እና ኢንጂኒሪንግ ነው። ሌሎች በኢኮኖሚክስ፣ በኢንተርናሽናል ሪሌሽን፣ በፖለቲክስ፣ በሜዲሲን የሚገቡ የራሳቸው ኤግዛም አለ። እሱ የትኛው ኤግዛም እንደሆነ የምታውቀው አፕላይ የምታደርግበት ትምህርት ቤት ይነግርሃል የትኛው እንደሆነ። ገባ? አሁን ይሄ አፕሊኬሽን ኮምፕሊት ሆኖ ሪኳየርመንቱን ሳቲስፋይ ካረክ በኋላ አፕሊኬሽን ፊውን ከከፈልክ በኋላ ግራጁዌት ስኩሉ ለዲፓርትመንት ይልከዋል። ዲፓርትመንት ያንተን ዶክመንት ያይና አይ ይሄን ልጅ እንፈልገዋለን ካለ ሌተር ኦፍ ኦፈር ይጽፍልሃል። ዲር ሰር ብሎ አክብሮ ማለት ነው። ሌተር ኦፍ ኦፈር ይጽፍ ሌተር ኦፍ ኦፈሩ ሲመጣ ከፋይናንሻል ፓኬጅ ጋር ነው አብሮ የሚመጣ። ምን ያህል ሰፖርት እንደሚሰጡህ ይነግሩሃል። አንዳንድ ጊዜ ግማሽ ሰፖርት እንሰጣለን ይላል። ምክንያቱም ግማሽ ሰፖርት የሚሰጡበት ምክንያት ልጁን አያውቁትማ። ዘፈርስ ሴሜስተር መጥተው ገንዘባቸውን በልቶ ልም ቢልስ? ስለዚህ ፓርሻል የሚሰጥበት በዛ ምክንያት ነው። አንተ ሙሉ ስኮላርሽፕ ኦር ሙሉ ድጋፍ የሚያስፈልግ ስለሆነ አፕሊኬሽን ፕሮሰስ ላይ እንዳለ ማለት ነው። ኮምፕሊት እንደሆነ ወዲያው ዲፓርትመንቱን በኢሜይል ወይም ግራጁዌት ኮኦርዲኔቱን በኢሜይል እከሌ እከሌ ይባላለሁ፣ በዚህ አፕላይ አድርጌያለሁ። አፕላይ ያደረክበት ሰነድ አለ። ብዙ ጊዜ በኦንላይን አፕላይ ስታደርግ ታንኪዩ የሚል መሴጅ አለ። ይሄው በዚህ አፕላይ አድርጌያለሁ እና እኔ ኒዲ ተማሪ ነኝ፣ ከኢትዮጵያ ነው መጣው እና እባካችሁን እኔ ሙሉ ሰፖርት ነው የሚያስፈልገኝ ብለህ በሾርኒ በውስጥ በኩል አፕላይ ታደርጋለህ ማለት ነው። ጀስት ነግራቸዋል። እነሱ ደግሞ ያንን አመዛዝ ነው የሚልኩልህ። እንትኑን ይሄ ምንድን ነው ፋይናንሻል ፓኬጅን ሲልኩልህ ገብተዋል። የማይገባህ ከሆነ ዲናይ ካደረጉ ይቅርታ ያርግልን፣ በዚህ ምክንያት ዲናይ ያርገናል። ብዙ ጊዜ ዲናይ የሚደረገው ሰው በሁለት ምክንያት ነው። አንድ ፋይናንሻል ስትሬን ካለ ዲፓርትመንት ውስጥ፣ ሁለተኛ ደግሞ ዲና የሚደረግ አካዳሚ ካሊፋይ ካላደረገ ነው። ቶፍልህ ትንሽ ነው፣ ጂአርኢህ ትንሽ ነው፣ ጂፒኤ ትንሽ ነው ይባላል። ያ እንዲያናድድህ አያስፈልግም። ምክንያቱም ቶፍል እና ጂአርኢ ከሆነ እንደገና መውሰድ አለብህ ማለት ታትስ ኢት። ስለዚህ ስኮላርሺፕ አይደለም የሚፈለገው፣ አድሚሽን ነው የሚፈልገው። አካዳሚካሊ ኳሊፋይ መሆን ነው የሚያስፈልገው።
ገብቷል? ያ ነው የሚያስፈልግ። ያን ካረክ ዩኒቨርሲቲው ከፋይናንሻል ፓኬጅ ላይ ነው። አንዳንዱ ፉል ስኮላርሽፕ ሰጥተንሃል ሌለ ይችላል። ዳትስ ኢምፖሲብል ባይ ዘ ወይ። ምክንያቱም ብዙ ልጆች በፉል ስኮላርሽፕ የሚመጡ ልጆች ገቨርንመንት ገቨርንመንት ባይላተራል ሪሌሽን ሲኖር ነው እንጂ በቀጥታ የኔ ብጤውን ጠንባራ ናና ስኮላርሽፕ አይለው። ይወርክ አሲስታንትሽፕ ሪሰርች አሲስታንትሽፕ የሚባላል። ይወርክ ሰራተኛ ነህ እንደ ማንኛው ማለት ነው። ዚስ ኢዝ ሶ ሲምፕል። እና የኔ ድሪም ምንድን ነው? አይ ሆፕ ዛት ባይ ዘ ታይም ፎል 2018 ማለት ነው። ልክ በቃ አሁን መስከረም ሲጠባ የመስከረም አሁን የመስከረም አፕሊኬሽን አልፏል። ከአሁን ጀምራችሁ እስከ ፎል 2018 ማለት ለላመት በሺ በሺ የምትቆጠሩ ተማሪዎች በየቦታው አፕላይ እንድታደርጉ ነው የምፈልገው። እና አንድ መጠንቀቅ ያለብህ እዛ ታች ኢትዮጵያ ጸባይህን አሳምር፣ ትምህርትህን በደንብ አጥና። ጂፒኤ ሎ ከሆነ ይቀንስብሃል ቫሊውን። ሶ ስተዲ ሃርድ፣ ፎከስ ኦን ዩር ስተዲስ። ዳት ኢስ ሃው ኢት ወርክስ። በርታ፣ አይዟችሁ፣ በርቱ፣ ይቻላል። እና እግዜር ካለ ምናልባት እንገናኛለን። አበበን ለማየት ብላችሁ አፕላይ አድርጉና አድሚትድ ሆኑ። ውድ ላቭ ቱ ሲ ዩ ጋይስ። በርቱ፣ አይዟችሁ። እና የእኛም ትምህርት ቤት እንዳልኳችሁ ከዚህ በፊት በጣም ይፈልጋል። ዊ ሃቭ ናኖ ኢንጂነሪንግ ፕሮግራም፣ ዊ ሃቭ ፊዚክስ ፕሮግራም፣ ዊ ሃቭ ኦል ዘ ስታፍ። ሶ ኦንላይን ላይ አፕሊኬሽኑን ፎርሙን ምናምን ልክላችኋለሁ። በርቱ እንግዲህ ባይ